ሲሻገር ወደ ሆሳና አባቢ ነው። እኔ ቤት እንዴት ማውቅ ይችላል? ዶልሽ ካሰች የምትባል እህት ነበረችሽ። ልክ ነው? ሞታለች። እናንተ ቤት ያለ የሞት መንፈስ ዛሬ ተወጋ። አሜን ለሚሉ አባቶች በሙሉ የሞት መንፈስ ከመንደራቸው ከሰፈራቸው በኢየሱስም የተራገፈ ይሆን። አንቺ ተማሪ ሆነሽ ትምህርትሽን እየተማርሽ ትምህርትሽን አቋርጠሽ እኔ ያገባሽ እንዴት እናገባሽ ንገርሽ? አንቺ ያገባሽው ሙአባ ምናምን የሚባል ሙስሊም አሰፋ ወይ ክርስቲያን ነኝ ብሎ ነው ያገባሽ። ልክ ነው? አዎ። የናዝሬቱ ኢየሱስ ግን እሱን ቀየረውና ዛሬ አድርጌ ያደረገው። አሜን። ባለቤትሽ እዚህ አለ? አዎ አለ። ጠሪው እስቲ ና እስቲ። ምን ተሰማ? ይህን የነገርከው ሰው ይኖራል? እዚህ ጉባኤ ለሱራፌ ነገሩልኝ ያልከው ሰው ይኖራል? ትክክለኛ ስም ማን ነው? አንተ በሙስሊም ሙዲ ሙዲ ስትተዋወቁ ማን ያካት ሁለታችሁ እንጂ ይሄ ነገር የሚያክሰዋል ማንም አይደለም። አንድ ሰው ኢየሱስ ይያ ይበላል። ያውቃል። ኦኬ። ትምህርቷን አቁማ ያገባች እቺ ልጅ ትማራለች። አሜን። ታላቅ ሴት ትሆናለች። አሜን። የሴቶችና የህፃናት ጉዳይ ምናምን ምናምን ኃላፊ ነው። እግዚአብሔር ከዚህ ቀን ጀምሮ ይባርካታል። አሜን። ሁለታችሁ አሁን ጌታን ተቀበላል። ጌታ እያመለክ ነው፣ እያገለገልክ ነውእስረኛ ምርኮኛ ያረገው ያንን ሰው ቀይሮ ዛሬ በቤቱ አገልጋ በቤቱ ተክሎ እንዲህ አይነት አምላክ ነው። ተመለከተም ዛሬ
ሙሉ ጌታ ሙሉ ጌታ እናትሽ ስሟ ማን ነው? ታገይ ሙሉ ጌታ። አትሞትም፣ በህይወት ትኖራለች። እግዚአብሔርን ማዳን ታለች። እግዚአብሔር ክብር በእሷ ላይ ይገለጣል። ሊገጣት ያለ የሞት መንፈስ ነው ያየሁት፣ ተሰበረ። በበሽታ ትሰቃያለች። ተገልብጧል። ታሪክ ንጉሱ ከዙፋኑ ተንቀሳቅሷል። ኢየሱስ እያለማ እናንተ ቤት ሞት አይሆንም። ሞትና ጭንገፋ በእኛ ቤት ምን አይልም። በእኔ ቤት ሞትና ጭንገፋ ምን አይልም። ራባካሽካ ኡራባባኩባ ለፕራዛናው ሰፋራ ላቲና ኮራባባባባ አርባ ምንጭ ስገባ ስድስቱንም ልጆች አገኘው። ያምሻል። አሁን ደግሞ እግዚአብሔር መንፈስ ላንቺ እየተናገረኝ ያምሻል። አሁን በኢየሱስ ስም ትፈወሻለሽ። ኦኬ። የአንገትሽ ወርቅ ጠፍቷል። አዎ ጠፍቷል። የኔ ነገር አይጠፋም። የጻድቅ ንብረት አንተ ደከምክበትን ሌላው አይበላም። ሾኪንግ ፕሮፌሲ። እንደዚህ ሆና ብለሽ አስበሻል? ስንመጣ ግን እግዚአብሔር የሆነ ነገር ፈጥሮልን ሆን ብለን የመጣነው ለዚህ ፕሮግራም። ምን ብላችሁ? በቃ በእርሻ ላይ ፕሮግራሙ ምን ያየኋት በእሷ ነገርኩኝ እና በቃ ተነሳ። ኬት ከርባ ምንጭ ኦኬ። ይህንን ሚስጥር ማወቅ የምችልበት መንገድ አለ? በፍጹም ይህ ማወቅ አልችልም። ይኸውልሽ እኔ ላይ ያለው የጥበብ መንፈስ ወርቅ እሸቱ ጋር እንዳላመለከተ ኑ ጠጋ በሉ፣ እጆቻችሁን አንሱ፣ ልባርካችሁ ነው። ራዞኒያ ማኩባ ረባሽ ከኩረባ ሰፓያ ፕሬዛኖሳ አካፌኒያ ማማማ ልጆችሽን ዛሬ በኢየሱስ ደም ነፃ አወጧቸው። ልጆችሽን የሚያንከራትት መንፈስ ከማን ነው የመጣው? አባትሽ
አባትሽ ጌታን ማክሰው ነበር መጨረሻ ላይ ንሳ ገብቶ ሊሞት አሜን እ ለከራ ልክ ነው ሄና የተለያየ የጥቁር አሳራውስ ነበር እ እ እ ዛሬ በኢየሱስ ክርስቶስ ደም ፈጥቷችሁ አሜን በኢየሱስ ደም ነፃ ወጡ